እንግዲህ እንደምታውቁት በዚህ በሽታው ምክንያት ብዙዎቻችን ብዙም ናቃቸውን ወንድሞቻችን ጓደኞቻችን ብዙዎችን እያጣን ያለነውና በጣም ያሳዝናል። በዚህን ጊዜ ሁለት ነው ቀድም እንደተነጋገርነው በጣም ራሳችን መጠበቅ ያለብን ሰዓት ላይ ነው። ህዝቡ በጣም ራሱ መጠበቅ ያለበት ሰዓት ላይ ነው በያስባለሁ። በጣም አንዱ ያው በጣም ትልቅ በኔ በሙያ እዚህም ለመቀመጥ ከዚህ በፊት ለነበሩኝ ስራዎች የፊልም ሙያ ውስጥ እንደገባ ያረጋኝ መስፍን በጣም የሚገርም ሰው ነው። በጣም የዋህ ነው፣ ጠንካራ ሰው ነው፣ የሶስት ልጆች አባት ነው እና በጣም ብዙ ነገር ማለት ይቻላል ስለሱ እና ይሄው ይሄ በሽታ ነው የነጠቀን እና በጣም እንግዲህ ባለቤቱም አለች ቃልያውን እንግዲህ ብቻዋን ነች። በጣም ይሄ በሽታም እናት ብቻ ያደረገ ነው። ሰው እየወሰደ አንድን ሰው ብቻውን ያደረገ ነው እና እንግዲህ ፈጣሪ ወይ ይሄን ነገር ያጥፋልን ነው የሚባለው። በጣም ማለት አይቻልም። እግዚአብሔር ቤት ውስጥ ትልልቅ ሰዎች ያሉን ሰዎች እናት አባት ያለን ሰዎች በጣም ጥንቃቄ ነው ለነሱ እናስብላቸው። እኛም ደግሞ እንግዲህ ለክሶ ምን ደርሳቸዋለን በዛው ማይተናቸው ማናቅም ሰሞኑን አይተናቸው እንመለሳለን አይመስላችሁም? መልካም ጥሩ። እንግዲህ በቅርቡ በህይወት ያጣ ነው መስፍን ጌታቸው ቤት ደርሰናል። ባለቤቱን እናገኛታለን። እንግዲህ ከሰው ጋር ትንሽ እንጫወት እናጽናናት። እግዚአብሔር ይመስገን ደህና ነኝ ደህና ነኝ። የበረታሽ ነው? አዎ ደህና ነኝ የበረታ ነው። አይዞሽ ቃሌ። እስኪ ትንሽ ስለ መስፍን እናውራ። ስለ መስፍን የሚችል ሁሉም ሰው ቢያራ ማንም ቢያራ አውርቶ አይጠግብም። እንደው ከአንቺ አንድ ብደስ ማን እንስማና እንደው መስፍኔ አንቺ ምን አይነት ሰው ነበር? መስፍን ለእኔ ለልጆቼ ለቤተሰቡ በጣም ልዩ ነው። ልዩ መናገር አልችልም። ከባድ ነው። እኔ ጓደኛ ጋር ቤተሰብ ሌላ ሰው እንዳያምረኝ የሚያደርገኝ ባል ነበረኝ። የትም ቦታ መሄድ አልፈልግም ነበር ከሱ ውጭ። ሁሌ አብረን ነበርን። መስፍን ሙሉ ነው ለኔ፣ ዓለም ነበር ለኔ። ሙሉ ሰው ሙሉ ነበር። በቃ ሁሉም ነገር፣ ማንም ቦታ የትም ቦታ መሄድ የማልፈልግበት። ቤተሰብ፣ እናት፣ እህት፣ ጓደኛ፣ ሁሉም ነገር፣ የሁሉንም ፍቅር መስጠት የሚችል የሁሉንም የምፈልገውን ነገር ሁሉም ይሆን ሙሉ የሆነ ሰው ነበር በቃ ሙሉ ሁሉን ነገር እሱ ላይ ያገኝ ነበር። ሁሉም ነገር እሱ ውስጥ ነበር። ባሌ ብቻ አይደለም ሙሉ ነበር በቃ። ሁሌም አብረን ነው የምንውለው፣ ሁሌም አብረን ነው የምንሆነው። በቃ ሁሌ አብረን ነበርን፣ ሁሌም በሁሉም ሁኔታ። መስፍን ለኔ ዓለም ሙሉ ነበር በቃ ሙሉ የሁሉም ነገር እና በቃ ዓለም ሙሉ ዓለም ይነጣው መስፍን እንደዛ ነበር። ደስታዬ ነበር ሁሌ። ልጆቼም እንደዛው። መስፍኔ ማለት ለቤት በቃ ከዛ ውጪ ልነግርህ የምችለው ነገር የለም። ምንም ደቂቃ የለኝም ከሱ ውጪ የምቀመጥበት፣ ከሱ ውጪ መሆንበት። ምን ያወራሽ ነበር? ምን ያጫውትሽ? ምን የተለየ ጸባይስ? ምን የተለየ ባህሪ ነበረው? እንደነበረ እንደ ነው ሁሌም እንደሚሆነው። መስፍን የተለየ ነገር የለውም። ሁሌም ደስታ ነበር።
ሁሌም ደስታ፣ ሁሌም እንክብካቤ፣ ሁሌም ፍቅር። አንድም ቀን የከፋኝ ቀን አልነበረ። ሁሌም ፍቅር ይሰጠኝ ነበር። ሁሌም በደስታ ነው ያኖረኝ። ሁሌም ሙሉ ዓለሜ ነበር። በቃ ይሄ ነው ለልጆቹም ለኔም። በስራው አጋጣሚም በብዛት ቤት ነው የሚሆነው። እቤት በማይሆንበት ሰዓትም አብረነው ነን። የሚሄድበት ቦታ አካባቢ ሁሉ ስራውን እስከሚጨርስ እዛው አካባቢ ነው የምንጠብቀው። ሌላ በቃ እዛው አካባቢ ቆመ እንደዛው እዛው አካባቢ ነው የምንሆነው። እኔም ሌላ ቦታ መሄድ ካለብኝ ወይ ቢሆን እንኳን እዛው አካባቢ ነው የሚጠብቀኝ። አብረን ነው የምንሆነው። ሁሉንም ሰዓት አብረን ነን። በቃ እንደዛ ነበር የምንኖረው። ይሄ ነበር በቃ ደስታ ነበር። ቃልዬ እንግዲህ መስፍን የሁላችንም ወንድም ነው። ሁላችን ናጠው አይዞሽ። እንግዲህ መጽናናት ነው። ሁላችንም ወደ መስፍኔ ነው እንጂ የምንሄደው። መስፍኔ ከእንግዲህ በኋላ ወደ እኛ አይመጣም። ልጆች ውስጥ ናቸው? አዎ ቤት ናቸው። እንደው ተጽናኑ፣ አይረብሹም። ነግሬያቸዋለሁ፣ ያውቃሉ፣ አውቀውታል። ያው በእግዚአብሔር ዘንድ እንዳለ መስፍኔ ጥሩ ሰው ስለሆነ በሁሉም ሁኔታ እኔ ስለማውቀው ውስጡን አውቃለሁ። በአባቱ ቀኝ እንዳለ እግዚአብሔር ጋር ነው ያለው። በቃ ይህንን አውቀናል። ስለዚህ በቃ መጪውን ነገር ነው። መስፍኔ ምን ያህል ጊዜ ሆስፒታል ቆየ? 10 ቀን። ያው 10 ቀን የቆየው ሆስፒታል ከመግባቱ በፊት ቤት እያለ ደህና ነበር፣ ድኗል። ምንም ህመም የለውም ነበር። እና ሆስፒታል ሊገባው ደክሞት ነው፣ ድካም ነበረው። በቃ በድካም ምክንያት የደከመው ስለነበረ በጣም ኃይለኛ ድካም ሆነ። ምንም ህመም የለውም፣ ድካም ብቻ። ስለዚህ ይሄ ድካም ኖርማል ስላልመሰለኝ ከበድ ድካሙ ጨመር ያለ ስለነበር ኦክሲጅን ኮንሰንትሬሽኑን እንዲለካ ሰጀስት አደረገኝ ሰው። በቃ የተለካ ሰዓት በጣም ወረደ አሉ። ስለዚህ ወደ ሆስፒታል ገባው። እስከማውቀው ድረስ ልጁ ማለት ነኝ ማለት መስፍኔ አያሳየውም፣ ፍቅሩን የማያሳያ ውስጡ ልቡ ነው የሚይዘው። ሲፈልግ ብቻ ይገልጽላል። የሆነ ሰዓት የራሱ የሆነ ሰው ነው። ብዙ ነገር ተምሬበታለሁ እኔ የሚልባለ በቃ እንደ ሰው የሚገርም ሰው እንደ ሰው ሙያው ምናምን አይደለም። በቃ መስፍኔ የሚገርም ሰው በእውነት የምሬ ነው። ዝም ብሎ ግልጽ የሚገርም ሰው አይደለም። ይዞ ፍቅሩ ሲፈልግ ያሳያል። እንደዛ ነው። ሁሌ ይስቃል፣ ሁሌ ይጫወታል። ደስተኛ ነው፣ ሁሌ በጣም ደስተኛ ነው። ደስተኛ የሆነ ሰው ደግሞ ሁሌ ደስተኛ ነው የሚያደርግ ደስታ ነው። በቃ ሁሌ ይስቃል፣ ሁሌ ይጫወታል። በጣም በቃ እኔ ምን አይነት ልበለ የሆነ አዝኖ ከፍቶት እንደዚህ ታክዞ ምናምን እንኳን የምታየው ሰው አይደለም። ሁሉንም የሚያስድ በቃ ሁሌ ደስ ብሎ እንድትውል ሁሌ ደስ ለማኩረፊያ ሁላ እድል አይሰጥም። እንዱ ማኩረፍ ብትፈልግ እድል አይሰጥህም። መስፍን ወዲያው ያስቀሃል። ነገሮች ወዲያው ነው የሚያልቁት። ወዲያው ሁሉም ነገር ወደ ደስታ ነው የሚቀየረው። ሁሌ እንደሳቀ ነው። እኔ አንድ ቀን አኩርፎ ተቆጥቶኝም አይቼው አላውቅም። ተቆጥቶም አኩርፎም ተናዶም አላውቀውም። መስፍን ሁሌም ደስ ያለው ሰው ነበር። ቃልዬ እንግዲህ ጽናቱን ይስጥሽ። አሜን። ልጆቹን እግዚአብሔር ይባርካቸው። አንቺን እግዚአብሔር ይባርክሽ። ትረብሽሽ አልፈልግም። ብዙም ጥያቄ ላበዛብሽ አልፈልግም። የሁላችን ማዘን ነው። እንደ መልካምነቱ ከእግዚአብሔር አለች። ነፍሱን ይማረው። አዚዎች ቃል እግዚአብሔር ያጽነሽ። አመሰግናለሁ። በጣም እንመጣለን፣ እንጠይቅሻለን።
አለን አሁንም በክፉ ቀንሽ ከጎንሽ ነን ና ቃል ያይዞሽ እኔ መቤት እግዚአብሔር ካንቺ ጋር ነው እግዚአብሔር ጥናቱን ይስጥሽ አሜን ከባድ ነገር ነው በእውነት ለሁለታችሁም ከባድ ጉዳት ነው ትልቅ ጉዳት ነው ሩታይ እንደው ወደ መጨረሻ አካባቢ መስፍኔ ምን ልጅ ነበር ከባድ ጥያቄ ነው አስፍዬ እኔ እንጃ እኔ ይሄ ነገር አልፏል ብዬ ማሰብ ራሱ ለኔ ከባድ ነው ስፔሻሊ ለኔ ከበደው ነገር ምን መሰለ መስፍኔ እንደሚይ ብቻ አይደለም አባቴም ነው እሱ ነው ማቀው እንዳባት ሆስፒታል ገብቶ አይሲዩ ከገባ በኋላ ከኔ ጋር ነበር ኮሙኒኬት የሚያደርጉት ሆስፒታሎቹ ምክንያቱም ሚሱ በጣም ታማ ነበር በቃ ከቃል ጋር እንዲያወሩም ስላልፈለገ ከኔ ጋር ነበር ኮሙኒኬት የሚያደርጉትና መድኃኒቶች አዙናል እኔ 100% ተስፋ ነበር እሷን ማጽናናት አለው ልጆቹ መቼ ነው ባባ የሚመጣ ይሉኛል ለነሱ መልስ መስጠቱ ራሱ በጣም ኒንጃ ምን እንደምልህ አላቅም እና መስፍኔ ቴክስት ያደርግልኝ ነበር በጣም ከመድከሙ በፊት ቴክስት እንደራረግ ነበርና ካል ስፔሻሊ ሁሉ እንዳዳሩ አዛው ነው ሆስፒታል በር ላይ ነች በቃ አትንቀሳቀስ የዛ ሰፈር ብርድ በቃ ብርዱም ፀሐዩ ምግባት በላልንምና እኔ እንደው ምን ሆነሻል ብዙ ሰው እኮ ይድናል ምናም ይያልኩ ይላጽናናት ሞክራለሁ እኔ መሞት አይደለም ብዙ ቀንም ይቆያል አላልኩም በቃ በሳምንት በ15 ቀኑ መጥቶ ከቤት ሰው ይቀላቀላል ብዬ ነበር ማስበውና ዶክተሮቼ ነው ያስቸገራችሁ ነው በጣም ኬር ያረጉልኝ ስለሆነ ይቅርታ ጠይቋት በጥብጡ ብሎ ቴክስት አረጋልኝ ምክንያቱም ዘበር ላይ በቃ በጣም ይሄ በቃ ስሜታዊ ሆነ ነበር ድምጹ መስማበት ቦታም አልነበረ ማንንም ስለሱ ማለት በስልክ ነው የሚነግሩ በቃ ደና ነው እንደ አይነ መዳኒት አምጡ ብቻ ነበር የሚሉ ከዛ በኋላ ድምጹ ጠፋ መጨረሻ አካባቢ በቃ ራሱን ከመሳቱ በፊት ነው መሰለኝ ወዳጃለሁ እና አትባቡ እኔ ደና ነኝ እና ሚልበ ማለት ቴክስቱንም ስልኩንም ማየት ነው ያስጠላኝ እንደውም እሱ ሜሴጅ ሲደርስ እንዴ በቃ መስፈኔ ድኗል ይመጣልን ነው ነበር ያልኩትና ሁሌም እንደምወዳችሁ አትርሱ ሚል ቃል መጨረሻ ላይ ተናገረው መስፈኔና የመስፈኔ ሞት ለኔ እውነት አይመስለኝም እንጃ እኔ አላቅም ከባድ ከባድ በጣም ነው አገሩ የሚወደው እያንዳንዱ ጽሑፍ እያንዳንዱ ድርሰቱ እያንዳንዱ ስራው በጣም ረቂቅ ናቸው ጥቂቅ ስራዎች አሉት መስፍን ማለት ትልቅ ደራሲ አዎ ተረጋግደ ስራው አለ ከልጆቹ ጋር ልጅ ግንኙነት ላይ ነው ምን ይመስላል አንቺው ባልቀረፍኳቸው የሚያስብል አይነት ግንኙነት ነው ያለኝ አሁን ምላሽ ከእናታቸው ይበልጥ እኔ ላይ ነው በቃ እና እኔ መስፍኔ ሆስፒታል ከመግባቱ በፊት አደራ እንግዲህ በቃ ከቤት እንዳጠፊ ቁጭ በይ ልጆቼ ጋር ምናምን ይለኝ ነበር እና አደራ ልጆቹን ነው የሚለኝ ልጆቹ ደግሞ ሁሉ ጊዜ ይመጣል ባባ ይመጣል ነበር የሚሉትና የመጨረሻ ቀን አባታችሁ እግዚአብሔር ጋር ሄዷል ምናምን ሲባሉ እንዴ ለምን እንደነሱ እግዚአብሔር ይወሰዳለችኝ ሚጣ እግዚአብሔር ስለሚወደው ነው ስላት እኔን ግን ይወደኛል አለች ማለት እግዚአብሔር ከወደደ እሷንም እንዲወስዳት ነው የምትፈልገው ገባ የልጆች አይምሮ ይናምኖ መቀበሉ ይከብዳል ትልቁ ኦሬዲ ገብቶታል ትንሿ ብዙም ኮንፊውዝድ ናት መሃል ላይ ያለችው ግን በቃ እስካሁን ትቃዣለች አተኛለን ምክንያቱም መስፍኔ አባት አይደለም
እውነቴን ነው። ያውን ስላለፈ ምናምን አይደለም ማለት ማንም ሰው ያውቃል። መስፍን አባት አይደለም። ጸጉራቸውን ሰርቶ ምሳቃ ቋጥሮ ነው ትምህርት ቤት የሚወስዳቸው። እንዲህ አይነትን አባት ማጣት ደግሞ ምን ማለት እንደሆነ ታውቃለህና ለልጆቹ የምንሰጣቸው ምላሽ ነው ከምንም ነገር በላይ ግራ የሚገባል። አሁንም ይሳቀቃሉ። ኢየሱስን በተነሳ ቁጥር እየተሳቀቁ ነው ያሉት። እና በቃ የልጆቹ ነገር እኔ ምን እንደምል አላውቅም። ያው ለማረሳሳት እንሞክራለን፣ የእሱን ቦታ እንተካም እንጂ ያው እንግዲህ እግዚአብሔር ያመጣውን ምን እናደርጋለን። ከአምላክ አትጋፋም። ስለዚህ ያለውን ነገር ቀስ ብለን እየተረዱት እንዲሄዱ ነው። በአንድ ጊዜ ዱብዳ እንዳይሆንባቸው እሱ የተሻለ ቦታ እንዳለ ምናምን እየነገርን ትንሽ ለማረጋጋት እንሞክራለን። ይሄን ያለው ነገር እንደው በዚህ በአንቺ ሙያ በኩል አንቺ ማክትረስ ነሽ፣ በሙያ በኩል እገዛ ያደርግልሽ ነበር? እንደው ምን ያህል ነበር የሚያደርግልሽ እገዛ? 100% እኔ መስፍኔ ባይኖር አክቲንጉን ተወው፣ ህይወቴ ራሱ እንደዛ አይሆንም ነበር። የእኔ ህይወት አይደለም አስፋው፣ የእውነቴን ነው የምልህ። በጣም ብዙ አርት ላይ ያሉትን ሰዎች የጀርባ አጥንታቸው መስፍኔ ነው። እኔ መስፍኔ እኔ ስለሆነ አይደለም። እዚህ ጋር የምታያቸው በብዛት መስፍን ባይኖር አይኖሩም ነበር። እውነቴን ነው የምልህ፣ መስፍን ከቤቱ በፊት ሰውን ነው የሚያስቀድመው። ሁሉም ሰው እንዲያልፍለት፣ ሁሉም ሰው እንዲታይ፣ ሁሉም ሰው ኃይሉ እንዲታይለት እንዲገለጽ ነው የሚፈልገው እንጂ ሁሌ እሱ ቤቱን አጉድሎ ወደ ውጭ ነው መስፍኔ። እና የእኔ ደግሞ አይጠየቅም በቃ በግል ስለማውቀው መልካም ሰው ነው። መልካም ሰው ደግሞ እግዚአብሔር ነው። ሩታዬ መስፍኔ ምን አይነት ህልም ነበረው? ምን አይነት እንደው የሚመለከታቸው ነገሮች ነበሩት? ይህን አድርጌ የሚላቸው ነገሮች በንጥልጥል እንግዲህ ያልተሳካ ነገር ሆነና መጨረሻ አልሆንም እንጂ ምን አይነት ህልም ነበረው? ይሆናል አስፍያ፣ አይሆንም አንልም። የመስፍን ህልም ይሆናል። እኔ በህይወት እስካለው ከዚህ በኋላ መስፍንን አግኝቼ ማስደሰት ባልችልም ነፍሱን እንድትደሰት የጀመራቸውን ስራዎች መጨረስ ፈልጋለሁ። እኔ ብቻ አይደለሁም፣ ሙሉ ቤተሰቡ፣ ሙሉ ጓደኞቹም የእሱን ስራ ከተዉት የሚተዉት አይመስለኝም። ማለት ልተውም ብትል የሚሆን አይደለም። በጣም ብዙ የሰራቸው ስራዎች አሉ። መስፍኔ ስራው ህይወቱ ነው። ልስራ ብሎ አይደለም የሚሰራው፣ ኑሮ ነው። በቃ እንደ ቀልድ አድርጎ የሚጽፈው ሰው ቁጭ ብሎ ተጨንቆ የማይጽፈውን ነው መስፍኔ ከኛ ጋር እየተሳሳቀ የሚጽፈው። ዘመንን እየሰራ ከጎን ብዙ የሚሰራቸው የነበሩት አሉ። እና ስራው እሱ ህይወቱ ነው። በቃ ልስራ ብሎ አይደለም ተጨንቆ ምናምን አይደለም የሚሰራው። እያዋራን እያሳቀን ከህይወታችን መሀል የወጣ እውነታ ነገር ነው የሚሰራ የነበረው። ስለዚህ የመስፍኔ ስራዎች እንጥልጥል ቀሩ አልልህም። በእርግጠኝነት የእሱን ተከትሎ ጽፎ የሚጨርስልን ሰው አናገኝም። ግን እንደው ያለውንም አድርገን የመስፍኔ ስራዎች ከመቃብር ስሙ ከመቃብር በላይ መሆን ስላለበት የመስፍንን ስራዎች እንጨርሳቸዋለን። ስለዚህ የመስፍንን ነፍስ ማስደሰት የምንችለው ስራዎቹን በመስራት ሁሌም ማየት የሚመኘው አንድ ኢትዮጵያ እንዳለ መኝታ ቤቱን ገብተህ ብታየው ዙሪያውን ባንዲራ ነው። የልጆቹም ክፍል የእሱም ክፍል ሁሌ ኢትዮጵያ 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 ነው የሚለው። ስለዚህ የመስፍን ህልም እንዲሳካ እሱ የሚለውን ነገር እንደሱም ባይሆን ቢያንስ በምንችለው አቅም ብንረዳዳና ብናደርግ ደስ ይለኛል። ሁሉንም ሰው የሚለው በኢትዮጵያ ተስፋ አትቁረጡ፣ በሀገራችሁ ተስፋ አትቁረጡ ነው። ጓደኞቹንም ብትጠይቁ አይች ሀገር ምናምን ብሎ የሚሰደድን ሰው ሁሌ የሚያስቆመው መስፍኔ ነው። ማለት ከነ ቤተሰቡ ሙቬ ማድረግ ብዙ ቻንሶች ነበሩት፣ ግን እሱ እኔ ብሞት በኢትዮጵያ ተስፋ አልቆርጥም ነው የሚለው እና እናቱም ህይወቱም አገሩ ነበር። ስለዚህ የመስፍን ራዕይ ከድርሰቱ ጎን ለጎን አገሩ ናት። በቃ ኢትዮጵያ ኢትዮጵያ ነው የሚለው ሁል ጊዜ። እጅግ በጣም ተሰርተው የማያልቁ ብዙ ስራዎች ነው ያሉት መስፍኔ፣ በጣም ብዙ። አሁን ተከታታይ ድራማ አይደለም፣ ቲያትሮችም፣ የፊልም ስክሪፕቶች፣ አጫጭር ዶክመንታሪዎች፣ የሬዲዮ ድራማዎች፣ ሼልፍ ሙሉ አለው የመስፍኔ ስራ። ድንገት ትዝ ሲለው የሚጽፋቸው ብዙ ስራዎች አሉ። እግዚአብሔር እድሜ ይስጠን እንጂ እኔ ሙሉ እድሜን የእሱን ስራዎች ብሰራ ደስ ይለኛል። ስሙ ከመቃብር በላይ መዋል ስላለን ነው።
ተይ እንግዲህ አይዞሽ እግዚአብሔር ይመስገን። እሺ በጣም አመሰግናለሁ እዚህ ስለመጣችሁ እናንተ። እግዚአብሔር ያጥናሽ። አሜን። እንግዲህ ከእንግዲህ በኋላ ለቀራችሁ ተማሰብ ልጆቹ እናንተም ተጽናኑ። ልጆቹን እንግዲህ እግዚአብሔር ያውል በቃ ልጆቹን ባካችሁ ተንከባከቡለት። እና አይዞሽ ተጽናኚ ከእግዚአብሔር የመጣ ነው። ምንም ማድረግ አይቻልም። ከማንም ጋር ልንጋፋው የማንችለው ነገር ነው። መጋፋት ብንችል የሁሉ ህዝብ ተጋፍቶ መስፍኔ ማምጣት ይችል ነበር፣ ግን አሁንም አልሆንም። ስለዚህ እግዚአብሔር ጽናቱ ልጅሽ። እሺ ቻው ጊዜ